ዛሬ የጀመርነው ይሄ የዘር መንገድ ያጨራርሰናል ያደርገናል አመድ ይላል ብዙ ንብረቴን ወስደውታል መኪናዬ ተወስዷል የሙዚቃ መሳሪያ ስቱዲዮ መሳሪያ በጣም ልዩ ሆነ 13 አመት በደርግ 17 አመት በአሜሪካ በሞያዬ ተጫውቼበት ራሴን ቀብሬው ነው የከረምኩት የደም ልጆች ነን አሁንም ከበቀል ወደ በቀል ለመሸጋገር መጣር የለብንም የሚያግባቡን ነገሮች ከፍ ማድረግ የማያግባቡን ነገሮች በሚንችለው አቅም ደሞ ከመስደብ ከመንቀፍ ከውርደት ይልቅስ በመከባበር ብዙ ስራ ይሰራል ኢትዮጵያ የሞቱላትን የደከሙላትን የጣሩላትን እንግት አርጋ የምትበላ የምትቀብር አገር የሸጧትን የለወጧትን የገደሏትን ግን አንግሳ የምትኖር አገር ነች